እግዚአብሔር መልካም ነገር ያደርጋል በሚል ሰላማችሁ ይብዛ ዛሬ እግዚአብሔር ከመጽሐፍ ቅዱስ ክፍላችን ላይ ሃያ ሐዋርያት ሥራ ምዕራፍ 12 ላይ ከቁጥር 1 ጀምሮ አነባዋለሁ። በዚያን ዘመን ሄሮድስም መከራ ያጸናባቸው ዘንድ በከቤተ ክርስቲያን በእያንዳንዶቹ ላይ እጁን ጫነባቸው ይልና የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛ አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓለም ወራት በነበረ ጊዜ የዛን ጊዜ ወደ ወይኒ አስገባው። ተመልከቱ፣ ከፋሲካም በኋላ ወደ ህዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ክፍል ጭፍራ አሳልፎ ሰጠው። ጴጥሮስም በወይኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። የጸሎት መልስ ነው በሉት፣ ዞር በሉና ተገባቻሉ። አልሰማዋቸውም። ሄሮድስም ሊያወጣው ባሰበ ጊዜ በዛች ለሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎቹም በደጅ ፊት ሆነው ወይኒውን ይጠብቁ ነበር። እነሆም የጌታ መልአክ፣ ዛሬ ቤት መልአክ ይመጣል። ራሱ ጌታ የሚልከው መልአክ ወደ አንተ ቤት ይመጣል። አንድ ሰው አጨብጭቦ ለጌታ ክብር ይስጥልኝ። የጌታ መልአክ ቀረበ፣ ቤቱም ውስጥ ብርሃን በራ። ጴጥሮስንም ጎኑን መትቶ አነቃው። ፈጥነህም ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። ዛሬ ያንተም የዘር ማንዘርም ሰንሰለት ይበጣጠሳል። እስቲ ጩና ወደቀ በላ እንዴ! ወደቀ። የጌታ ክብር አለ። ለዚህ ለመንፈስ ቅዱስ ለልታ ጭብጨባ አምጡ። ሲጩና ወደቀ በሉ አንዴ። መልአኩም ታጠቅ ጫማህንም አግባ አለው። ወዲያውኑ አደረገ፣ ልብሱንም ለብሶ ተከተለው። ራእይንም የሚያይ ይመስለው ነበር እንጂ መልአኩ የሚያደርገው እውን እንደሆነ አላወቀም። የመጀመሪያውንም የሁለተኛውንም ዘብ አልፈው ወደ ከተማው ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተ። አልሰማውም። አውቆ ተከፈተላቸው። ከፍቶ ያስመልጣል። አሜን። ከፍ አርጉ። አቤት አቤት ኢየሱስ። እጅ በዚህ ጉባኤ ላይ ይለቀቅ። ማንኛውም አዋጅ ዛሬ ተገለበጠ። አሜን። ሺላታ ፕራዛኒያስ የትኛውም አዋጅ ዛሬ ተገለበጠ። አሜን። ጮና አዋጁ ዛሬ ተገለበጠ በሉ አንዴ። የሰማው ችግር ቢኖር ዛሬ ማታ አይኖርም። ምን ማለት ነው? ጠላት ያለው ነገር ቢኖር ዛሬ አይኖርም። አባራማ ሴላ ሮዳ ናማሴ ኦላ ራባ ሼላ ዳማ ሳካቶ ፕራዲያ ጩና ማምለጥ ሆኗል በሉ አንዴ። በጌታ በኢየሱስ ስም 42 ሰዎች ዛሬ ማታ ማምለጥ ሆኖላቸው። 42 ሰዎች ዛሬ ማታ ማምለጥ ሆኖላቸው። መስራ ቤትሽ ስራሽ ቦታ ከሚቀነባበረው ዛሬ ሳታቂው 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 ስራሽ ቦታ ቤትሽ ላይ ኤላ ዳሳታ ረበሸተ ከመሳቶ ማምላጦናል ማምላጦናል። ዛሬ አምልጣቸዋል። አሜን። የናንተም ነገር አምልጧል። የጠላት ነገር ጉርጓድ ውስጥ ገብቷል። እና ሃማ ዛሬ ጉርጓድ ውስጥ ናቸው ያሉት። በመንፈስ ስመለከታቸው እና ሃማ ጉርጓድ ውስጥ አሉ። እነ መርዶክዮስ እኔ ነኝ የሚል ዘሎ ማምለጥ ሆኗል። ዛሬ ማምለጥ ሆኗል። ላርድ ባለው
የሚፈልገው ነገርን እየፈለገላለው አንደዋጅ አወጣበታለው አንተና ጉዳይ አመለጠ ዛሬ ችግሩን ዛሬ ወደ ጠላት አዙሪዋለው ቴላሳታ ኪቫኖስ አይ ቁጭ በሉ በዚህ ቦታ ላይ ሄሮድስ አርዷል ማረድ ለማዱ ነው ሌላው ጋር የሰራ አንተ ቤት አይሰራ ለሚያምን ብቻ ለአንድ ሰው ቶሎን እናገር ሌላው ላይ የሰራ ድግምት ሌላው ላይ የሰራ ሟርት ሌላው ላይ የሰራ ጥንቆላ አንቺ ቤት አይሰራ አሜን ወሰጆ አንቺ ቤት አይሰራ ዛሬ ነገርሽ ማምለጥ ሆነ አያለው የብዙዎቻችሁ ነገር ሲያመልጥ ዛሬ የፈራው ጉዳይ የለም በሉት አጠገብ ዞር በሉና ድገሙና የፈራው ጉዳይ በሉት ዛሬ ቻው ቻው በሉት ሄሮድስ ዛሬ በትል ተበልቶ ይሞታል ሄሮድስ ዛሬ በትል ተበልቶ ይሞታል ህፃኑን የሚፈልገው ሞቷል እናንተን የሚፈልገው ሞቷል ነገርን የሚፈልገው ሞቷል ችግር የሚፈጥረው ሞቷል በርህን ያዘው ሞቷል ነገርን የዘጋ ሞቷል የሚቋቋም ሞቷል አሜን ያለ አጃታ ካሳ ዊላ ፓራሳታ ካታ ዘመኑ የኔ ነው የሚል ለጌታ ልልታ ጭብጨባ ጮኸት ወይ ሄሮድሶች እናንተ ሰፈር ላይ ላሉ ሄሮድሶች ከጊዮን ደብዳቤ ልካለሁ ዛሬ እዚህ ክብር ውስጥ ዛሬ በኢየሱስ ስም ቀላቀልኳችሁ እኔ ይታየኛል ቀሪ ዘመናችሁ ላይ የታምር ይሆናል እንጂ የውርደት አይሆንም ከዛሬ ማታ ጀምሮ ለማዋረድ እየተከታተለ ያለ ክብርህን ያያል ኦ ካሞን አሜን ያለ ሰው ይሁን አባሸታ ካሳ ኦ ወይ ሄሮድስ እስቲ ወይ ሄሮድስ በሉ ጉዱን ያላወቀ እግዚአብሔር አስመልጦ ዛሬ ጅራፍ ይዞ ጠላትህን ይገርፈዋል አምልጫለሁ በሉ ቁሙና እንደ በኃይል ቁሙና እንደ ሰላችሁ አመለጥኩ በሏል ሆነላችሁ አጨብጭባችሁ ቁጭ በሉ ወይ ጉድ ሄሮድስ በቤተ ክርስቲያን ላይ ያውም እጁን ጫነ ይላል ያዕቆብን የዮሐንስን ወንድም ያዕቆብን ያዘና በሰይፍ ገደለው ይላል ይገርም እኮ ነው ገደለና አይሁድን ደስ እንዳሰኛ አይቶ ጨምሮ ጴጥሮስን ያዘ ይላል አንዱ እዚህ ጋር ሞቷል ብሎ ቀጠለ ሌላው ላይ የቀጠለው አንቺ ጋር ያቆማል ዛሬ ምልክት አረግባቸዋለሁ እያየ የሚፈረጠጥ ጅን ያለ እያየ የሚሮጥ አጋንን ታያለሁ ጌታ ምስክሬ ነው እቤትሽ ሲመጣ የኢየሱስን ደም ይመለከታል የኢየሱስን ኪዳን ይመለከታል ጩሁና አልነካም በሉ አንዴ አያያ ታካስ እዛ ጋ ያዕቆብን ገደለ እዚህ ጋ ጨምሮ አይሁድን ደስ ለማሰኘት ጴጥሮስን ያዘና እስር ቤት ከተተ ያዕቆብን ባለቀለቀበት ሰይፍ ጴጥሮስን ሊገል እግዚአብሔር አንዱን ይወዳል ሲፈልግ አንዱን ይጠላል ሲፈልግ ሁለቱን ይወዳል ሲፈልግ ያስመልጣል ተጨቃለ ነበር የዛሬ ብርሃን ይወጣል እያያችሁት የፈራችሁት ጉዳይ እያያችሁ ይፈራል ለማልናገር አንቺ ፈርተሻል አይደል የፈራሽው ሳይሆን የሚያስፈራሽ የሚፈሪው ያስፈራዋል አንቺ ላይ ያለው ግርማ ሞገስ ዛሬ የሚያስፈራ ይሆናል ይኸው እግዚአብሔር ኮሽታ ሳይፈጥር ምንም አይነት ነገር ሳይፈጥር ጠላቶቻችሁን የሚያባርላችሁ ሰዎች አላችሁ ዛሬ ማታ ከሰፈራችሁ ይባረራል አቃተኝ ዘመን ቆጠረ የምትዩ ነገር ዛሬ ማታ ራሱ እግሩን አውጥቶ ይሄዳል ማምለጥ ሆኗል ጮና አምልጫለሁ በላንዴ
ቤትሽ አመለጠ ከሟርተኛ ከደጋሚ ይዘው ሽባ አርገው ቁጭ ሊያረጉሽ ከፈለጉ ኢያዩሽ በቃ አለቀላ ሲሉ የለሽም ለማን ነው ዛሬ በቃ አስቀምጠናታል ብለው በአራት ነጥብ የደመደሙትን እግዚአብሔር በሁለት ነጥብ ከፍቶ ማሽመለጥ ሆኗል አምልጫለሁ ብሎ አንዴ ከዚህ ሳይፍ አያመልጥም ብሎ ጴጥሮስን እስር ቤት አስገባ ለአራት ክፍል ሰራዊት አሳልፎ ሰጠው ሁለት ጠባቂዎች እንዲጠብቁት ለሊቱን ሙሉ በሰንሰለት ታስሮ ለሊቱን እስር ቤት ቁጭ አለ አይገርም እስር ቤት የማይበግረው ግርግዳ የማይበግረው በር የማይበግረው ዛሬ ማታ አንቺ ቤት ይገባል ቤት ይገባ እኮ ነው ምነው ሁኔታ የማይገድበው ያንቺ ድካም የማይገድበው ይገደብሽን ጥሶ ዛሬ ቤትሽ ገብቷል መቼ የጴጥሮስ እስራት እሱ ስለ እንትና አለው አቃተው ጥብቅ ጸሎት ብቻ ይጸለይ ነበር የሆነ ጸሎት ይጸለያል ሀዘን እንዳይደገም ያ ሰይፍ ጴጥሮስ ላይ እንዳያርፍ ሌላው ላይ ያረፈ አንተ ላይ አርፍ ላምያ ላመና ብቻ እናገራለን ሌላውን የገደለ አንተን አይገልም ሌላውን አሽመድምዶ ያስቀመጠ አንተን አሽመደምድ ስሙኝ አገልጋዮች ተሽመድምደ እንኳን ቢሆን ዛሬ መነሳት ይሆናል ለምዷል ለምዷል ጴጥሮስን ሊገል መጥቷል እዛ ጋ ያዕቆብ ላይ ለምዷል እዚህ ጋ ግን ኢየሱስ መጣ ኤላ ታካሴ ባካቹ አንድ ትምህርት ብቻ ልንገራችሁና ብትሄዱ ማይቆጨኝም እግዚአብሔር እንደዚህ ብሎኛል ከዚህ በኋላ አለ ሌላው ጋ የለመደ ሌላውን ማድከም በእውነታ ማድከም የለመደ አንቺ ጋ ሲመጣ ይቆማል ላንድ ሰው ብቻ ሆኗል ዛሬ ሳታቀው ጣላት ብርታትህን ይመለከታል መበርታት በአለም ዜና መወራት ይጀምራል በቢቢሲ በሲኤንኤን ነገርህን እግዚአብሔር በአደባባይ ያወጣዋል ራባ ሸታ ካባሳ ዘላታ ካፖራዲያስ እዚህ ጋ ያሽመደመደ ዘመን የቆጠረ አንተ ጋ ከዛሬ ማታ ያቆማል ከዛሬ ማታ ጀምሮ ያቆማል እስቲ አቁማል በሉ አንዴ ትውልድን ሲበላ የነበረ ትውልድን ሲያርድ የነበረ የተቀቡትን የሚያርድ አላስከድ ያለ በመናምን ተብቶ የሚያስቀምጥ ከዛ ሰንሰለ ዛሬ ያመለጠ ሰው ብዙ ነው ከሰንሰለ ዛሬ አምልጣቸዋል አምልጣሻል ይያልኩ እኮ ከተተበተበብሽ ሰንሰለ ታመለጥሽ ሳታቂም አውቀሽም ያላውቀትም በውቀትም የተተበተበብሽ ሰንሰለት የጌታ መንፈስ እንደዚህ ለኛል 42 ሰዎች ዛሬ ማምለጥ ሆነላችሁ ሆነላችሁ ዛሬ ለኔ ነው ያለ አሜን ብሎ ይውሰድ በርሽ ተከፈተ አውቆ ተከፈተ አውቆ ተከፈተ አውቆ ተከፈተ ሻይቴ ዙታካታ ይገላለው ሲል ሰውየው የለም ወይኔ ቤቱ ሲታይ ቤት እንደሄደ በምን እንደሄደ አይታወቅም ከተማ ገብቷል በሩ አውቆ ተከፈተ ከመሆን አውቆ ተከፈተ ዛሬ አውቆ ተከፈተ ያሰለቸሽ ሰይጣን ክብርሽን ያያል ዛሬ ማታ ቆይ አንድ ሰበር መጣ አጀታ ካሴ ይውላቾ አይሁድ ሁሉ ተሰብስቦ ያቆን አሰርዶ በማግስቱ አይሁድን ሁሉ ሰብስቦ ጴጥሮስ ሲፈለግ የተፈለገው ቦታ አድራሻው የለም ዛሬ ማታ የጠላት አድራሻ ተዞሮበት ይውል ከስር ከግር ስር ወደቀ ረገት ከአመን ያለ ሰው ንገሩት አድራሻዬ ተቀየረ በሉት ወይኒ ቤት አይደለም ማለት እግዚአብሔር ያንተ አብራሻ ያንተ ኪዳን ወይኒ ቤት አይደለም ያንቺ ኪዳን ወይኒ ቤት አይደለም አትታረጂም አይበላም ነገርሽ አመለጠ ነገርሽ አፈትልቶ አመለጠ
ታታ አፈትልኮ እያዩ በለሊት ጎኑን ነካና አነቃው ይላል። ዛሬ ይሄን መልእክት ለንቃት ልኮላችሁ ከዚህ በኋላ ለሚመጣው ጠላት ደብዳቤ ደርሶታል። እሷን እንዳትነካት የሌለች የሚል አምልጣለች የሚል ሄዳለች የሚል አትነካም የሚል አትበላም የሚል አመለጠች የሚል ሄጃለሁ የሚል ይንቀሳቀስ ይንቀሳቀስ ይንቀሳቀስ። እስቲ ብድግ በሉና እዛቸውም ቢሆን አንዳንድ ሰዎች ላይ ኃይለኛ ክብር ሲመጣ አለው። እንደ ቆማችሁ ለጠላት እንዲበሉት ስማ ጠላት ይበሉት እስከ ዛሬ በሉት ተጫውተብኛል። እኔ ኪዳን ያለው ሰው ነኝ። ከዚህ በኋላ በሉት አጠገቤ ብትደርስ ዋ በዩ ስማ በዩት ከዚህ ቀን ጀምሮ የኔን ነገር የዘርማን ዘረን ነገር ያው አንድ ላይ ልቀቅ በዩ አንድ ሆነላችሁ አጨብጭበው ወሰዶ አንዳንድ ሰዎች እንዲህ ይወላችሁ ከማይሆን ጥቆ ቁር ሰንሰለት ፍትልክ ብለው ሲወጣ አፈትልከው የሚወጡ ሰዎች አሉ። እያየ ጠላት አፈትልካለ አውጥ ተወታል ንገሩ ዞር ብለሽ ነው እንደዚህ ሳትነኩት እያየ ጠላት በሉት ዛሬ ማታ አፈትልከ ወጣ። ያው የሚጠብቃችሁን ጠላ ዞር ብላችሁ ሩቅ ነው የምታውታውን። ውይ አንተ ነህ እንዴ? እስቲ አሜን ነው ወይ? እዛ ቦታ ላይ ዛሬ ሊዞር ብለሽ ስታዩ አንቺ የለሽም። እስቲ ጠላት መንደር የለሁም በሉ አንዴ። ከፍ አድርጎ ከኤችአይቪ ማምለጥ ይሆን? ከካንሰር ማምለጥ ይሆን? ከኮቪድ ማምለጥ ይሆን? የትኛውን በሽታ የቀለጠ ይሆን? ለሚያምን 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 አሜን ይበል። እርግማን ይሰበር፣ መርገም ይሰበር፣ በሽታ ይቅለጥ፣ ከሰውነታቸው ይቅለጥ። በደም ውስጥ ያለ ስኳር ቬላካሲታ ፕራዲናስ፣ በስኳር የተያዙ፣ በደም ግፊት የተያዙ፣ በኤችአይቪ ካንሰር፣ ኮቪድ እንኳን ሳያውቁ ሰውነታቸው ያለ በኢየሱስ ስም የቀለጠ ይሁን። አመንና አሜን በል ይቅለጥ። አሜን በል ይቅለጥ። ይቅለጥ ይቅለጥ። በኢየሱስ ስም ይቅለጥ። እግዚአብሔር መልካም ነገር ያደርጋል በሚል ሰላማችሁ ይብዛ።